ሰላም ውድ የፕሮግራማችን ተከታታዮች እንደምን አላችሁ? ይህ አዳዲስና ትኩስ መረጃ የምታገኙበት የመረጃ ምንጫችሁ ነው። እንደተለመደው በዛሬው ፕሮግራማችን አዳዲስ መረጃዎችን ይዘንላችሁ መጥተናል። ፕሮግራማችንን እንደምትዝናኑበት እንዲሁም መረጃዎችን እንደምታገኙበት ተስፋ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትሆኑ ግብዣችን ነው። ወደ ፕሮግራሙ እንለፍ። እንግዲህ ሰሞኑን ብዙ ወሬዎች እየተናፈሱ ይገኛሉ የሚዲያው ላይ። ከነዚህም መካከል ስለ አርቲስት ትግስት በቀለ የሃይማኖት ቀየረች በመባል የሚናፈስ አንድ ወሬ አለ። ይህም ወሬ አርቲስቷ ከለቀቀችው አዲስ ነጠላ ዜማ ጋር በማገናኘት ነበር ሲናፈስ የቆየው። እንግዲህ ትግስት በቀለ በ90ዎቹ በብዙ ተደምጣለች፣ ሙዚቃ ሲናገር ልብ ያዳምጣል ነውና በሂሉ አርቲስቷ ዘፈኖቿን አይን በሚስብ ውዝዋዜ ለተመልካች የምታቀርብባቸው ስራዎቿ ትታወቃለች። በተለይም በደራው ከተማ የሚለው ሙዚቃ ወጣቱን ከጎልማሳ ያነቃቃ ተወዳጅ የነበረ ሲሆን በሙዚቃዋም በብዙዎች ምስጋናን ከመቸሯን ባለፈ ቁጥሩ ቀላል በማይባል ሕዝብ ልብ ውስጥ እንድትቀመጥ አስችሏታል። ትግስት በቀለ የዛሬ 15 ዓመት ገደማ ከሀገሯ ወደ ምዕራባዊቷ ሀገር ጣሊያን ዋና ከተማ ሮም ያቀናችው ትግስት በሮም የሙዚቃ ህይወቷ አልጋ ባልጋ አልሆነላትም። በምትወደውም የሙዚቃ ስራዋን መቀጠል አልቻለችም። በምትወደውም የሙዚቃ ስራዋ መቀጠል ያልቻለችው አርቲስቷ በእጅ ስራ ሙያ ላይ መሰማራቷ የሚታወቅ ሲሆን ከዚህ ጎን ለጎን የተለያዩ ሙዚቃ ነክ የሆኑ ስራዎች ላይ በመሳተፍ ሙዚቃንም እንዲሁ በመለማመድ የነበራትን ተሰጥኦ በቦታው በማቆየት ውስጥ ተጠምዳ ነበር። በዚህም ሂደት ላይ ፊሊፖ እና ሳሙኤል የተባሉ ሁለት ወንድ ልጆችን አፍርታለች። ከሰሞኑ ታዲያ አቤቱ በሚል አዲስ ነጠላ ዜማ የተመለሰችው ትግስት ሃይማኖት ቀይራለች በሚል ወሬዎች መናፈስ ጀምረው ነበር። ይሁን እንጂ አርቲስቷ የዘፈነችው ዘፈን ሃይማኖታዊ ይዘት ያለው ወይም መንፈሳዊ ዘፈን ሳይሆን በወቅታዊ የሀገሪቱ ሁኔታ ላይ መሰረት ያደረገ ዘፈን ለቃለች፣ ሃይማኖት ቀይራለችም በሚል እየተናፈሰ የነበረው ወሬ ሐሰት መሆኑም ታውቋል። እንዲሁም በቅርቡ በአዲስ አልበም እንደምትመጣም ተናግራለች። እንግዲህ በአርቲስቷ ሃይማኖት መቀየር ዙሪያ እንዲሁም በወጣው አዲስ ነጠላ ዜማ ዙሪያ ሲናፈስ የነበረው መረጃ እውነታው ይህ ነበር። ተመልካቾቻችን ሁለተኛው በዛሬው ፕሮግራማችን ልናነሳው የወደድነው መረጃ ደግሞ በሁለት ጥንድ አርቲስቶች ዙሪያ ያጠነጠነ ይሆናል። ይህም በአርቲስት ሳምሶን ታደሰ ቤቢ እና በአርቲስት ወይም በሙዚቃ ቀንቃኟ ዳግማዊት ፀሐዬ ዙሪያ ይሆናል። እነዚህ ባለትዳሮች ለ10 ዓመታት ያህል በትዳር ተጣምረው የኖሩ ሲሆን ትዳራቸው በብዙ የተፈትኖ በብዙ ነገር ውስጥ አልፈው ለዚህ መብቃታቸውን አስመልክቶ የ10ኛ ዓመት አንቨርሰሪያቸውን ሰርግ በሚያስንቅ ሁኔታ አክብረዋል። እንግዲህ ይህም ፕሮግራም በጣም በብዙዎች ዘንድ አስደናቂ ሆኖ አልፎ ነበር። ምክንያቱም የአንቨርሰሪ ፕሮግራም አልነበረም የሚመስለው። ፕሮግራሙ ትንሽ ሞቅ ያለና ብዙ ሰዎች የተገኙበት ብዙም ወጪ ወጣበት ነበረ። በዚህም ፕሮግራም ላይ አርቲስቶቹ ደምቀው እንደ አዲስ ሰርገኛ ሆነው ታይተውበት ነበር። ብዙም አርቲስቶች የዚህ ፕሮግራም ተሳታፊ ሆነውበት ነበር። እንግዲህ ለእነሱም ቀሪ ዘመናቸውን ቀሪ ትዳራቸውን ይባርክላቸው እያልን የዛሬውን ፕሮግራማችን እዚህ ጋር እንቋጫለን። ፕሮግራሙን እስከ መጨረሻ ድረስ ስለተከታተላችሁን እጅግ አድርገን እያመሰገንን በሌላ መረጃዎች ደግሞ ዳግም እስከምንገናኝ ድረስ ሰላም ሁኑ።